ይሄ ኮሚሽን የተቋቋመው የሀገራችንን ህዝቦች አጀንዳ ከየቦታው ቦታ ሳይመርጥ አካባቢ ሳይመርጥ የሃይማኖት የጾታ የመሳሰሉትን እድሜ ሳይመርጥ ከየቦታው የሚመጡትን አጀንዳዎች ነቅሶ በማውጣት ከዛ ውስጥ የቅድሚያ በመስጠት ህዝብ ተወያይቶበት ያ የተወያየባቸው አጀንዳዎች ወደ መግባባት እንዲያደርሱን ለማድረግ ነው። ስለዚህ የተቋቋመነው በአዋጅ ነው። አዋጁ ደግሞ ተአማኒ ይሄ ኮሚሽን ተአማኒ እንዲሆን፣ ገለልተኛ እንዲሆን፣ ሚዛናዊ እንዲሆን እና ከሁሉም በላይ ደግሞ አካታች እንዲሆን ማንኛውንም የህብረተሰብ ክፍል እንዲያካትት በአዋጁ ላይ በሚገባ ተደንግጓል። ስለዚህ እኛ ትልቁና ዋናው ስራችን ይህን የተሰጡንን በአዋጁ ተቆጥረው የተሰጡንን 12 ተግባራት እና እንደ አስፈላጊነቱ እኛም እየጨመር እነኛን ተግባራት ደረጃ በደረጃ ማስኬድ ነው። ኮሚሽነሮቹ 11 ነን። አንድ ዋና ኮሚሽነር፣ አንድ ሴት ምክትል ዋና ኮሚሽነር እና 9 ኮሚሽነሮች አሉ። 3 ሴቶች 8 ወንዶች ነን ያለ ነው። እዚህ ውስጥ እንግዲህ እኛ ውስጥ ሙሉ በሙሉ አካታች መሆን አይቻልም። ምክንያቱም ኢትዮጵያ ያላት 86 እና ከዛ በላይ ብሔረሰቦች ነው። ስለዚህ 86 የብሔረሰብ ተወካዮች ማምጣት ያስቸግራል። በየቦታው ደግሞ በየጾታም በምንም እየከፋፈል ኒድ ግን ካል ያስቸግራል። ነገር ግን እንደተነገረን ከሆነ ከ632 በህዝብ ከተጠቆሙት ውስጥ በየደረጃው ሲለይ በተለያዩ ምክንያቶች ከርሞ 75 ከዛ 42 ከዛ ውስጥ ነው 11 የተመረጥ ነው። 11ዳችን ከ42ቱም ብቻ ሳይሆን ከ75ቱም ነው የመጡት። በተለይ ወጣቶች ቁጥርን እንደው በተቻለ መጠን ሚዛናዊ ለማድረግ ብቻ ሳይሆን ደግሞ ለስራውን በጣም ተገቢ ይሆናሉ ከተባሉት ውስጥ ከ72 ውስጥ ወይም ከ75 ውስጥ የተመረጡ 3 አባላት አሉ። እና ዋናው ነገር የኛ ስራ እንዳልኩት የተጣለብንን አደራ ህዝብ ጠቆሞን ህዝብ እዚያም አምጥቶን የተጣለብንን አደራ መወጣት ነው አላማችን። ይሄ ወደፊት በስራችን የሚታይ ነው። በተቻለ መጠን ሚዛናዊ ለመሆን እንሞክራለን። እና ዋናውና ትልቁ ስራችን ግን ሁሉንም አካታች ማድረግ ነው። እቺ ሀገር የወጣቶች ነች። ስለዚህ ወጣቶች በዚህ ስራ ውስጥ መሳተፍ አለባቸው። እቺ ሀገር በአመዛኙ የሴቶች ነን። ከ50% በላይ የሚሆኑት ወገኖቻችን ሴቶች ናቸው። ስለዚህ የሴቶችም አጀንዳ ሊኖር ይገባዋል ብለን ስለምናምን ስለዚህ ሴቶችም እና ብዙ ጊዜ ወደ ጎን የሚደረጉ የህብረተሰብ ክፍሎችም መካተት እንዳለባቸው እናምናለን። ለምሳሌ አካል ጉዳተኞች፣ የአእምሮ ጉዳተኞች ሊሆኑ ይችላሉ። ወይም ደግሞ በርቀታቸው ምክንያት የተረሱ ብሔረሰቦች እና ህዝቦች ሊሆኑ ይችላሉ እና ስለዚህ ሁሉም እዚህ ውስጥ መካተታቸውን ማረጋገጥ ነው የኛ ስራ። ስለዚህ እስካሁን ድረስ 1 ወር ነው እድሜያችን። በዚህ በ1 ወር ውስጥ ቀደም ብዬ እንደነገርኳችሁ ስራችንን ከመሀላው ማግስት ነው የጀመርነው። ስንጀምር ቢሮ ማደራጀት፣ ጽህፈት ቤት ማደራጀት፣ ራሳችን በሚገባ መታወቅ፣ የተሰጠንን የተሾምንበትን አዋጅ እና እዛ አዋጅ ውስጥ ያሉትን ተግባራት በሚገባ መርምሮ መረዳት እና ያንን ከተረዳን በኋላ እንደገና ስራዎችን ተከፋፍለን ኮሚሽነሮች ስራዎችን ተከፋፍለን የሚመለከተን ስራ መስራት። ለምሳሌ የኮሚኒኬሽንና የሚዲያን ጉዳይ በተመለከተ የተወሰኑ ኮሚሽነሮች ስትራቴጂ፣ ፖሊሲ የመሳሰለውን እያወጡ ነው ያሉት። ለምሳሌ አሁንም እንደገና ደንብ ማውጣት አለብን። ከአዋጁ ላይ ተነስተን ያንን ደንብ አውጥተን በተወካዮች ምክር ቤት ማጸደቅ አለብን። ስለዚህ ያንን ደንብ የሚሰራ አካል ያስፈልገናል። እኛ የምንመራበትን ኮድ ኦፍ ኤቲክስ፣ ኮድ ኦፍ ኮንዳክት ወይም ደግሞ የመመሪያ የእኛን መመሪያ ደግሞ መስራት አለብን። የጽህፈት ቤታችን መመሪያ መስራት አለብን። እነኚህ ስራዎች ከበጀት ፍለጋው ጋር የሀገር ውስጥ ገንዘብ ፍለጋና ምናልባትም ወደፊት በትክክል ሊያግዙን የሚችሉ ምንም ነገር ያልተያያዘበት፣ ምክንያቱም ገለልተኝነት ሲባል ከፍተኛ የሆነ ጥንቃቄ ይፈልጋል። የሀገራችን ውስጥ የሀገራችን ህዝቦች የራሳችን ሀገር ነች፣ ግን እኛ ሀገር ውስጥ ደግሞ የእኛ ስራ የተዋጣ እንዳይሆን የማይፈልጉ እስካሁንም ድረስ በነበረው ሂደት ውስጥ ደግሞ ብዙ እንቅፋት የሆኑን የውጭ አካላት ሊኖሩ ይችላሉ። ስለዚህ ገና ለገና የውጭ አካላት ይፈልጉናል ብለን ወደ ውጭ አካላትም አልተንደረደርንም ገና። ምክንያቱም ከዛ የሚመጣው ገንዘብ ምን ይዞ እንደሚመጣ ማወቅም በትክክል መቻል አለብን። ስለዚህ ብዙ የምናያቸው ነገሮች ስላሉ
እዚህ ውስጥ ደግሞ የፖሊሲም የሚፈልጉ ብዙ ጥያቄዎች ስላሉ እነኛን ነገሮች በሙሉ እየተከፋፈል ስንሰራ ነው እንግዲህ አንድ ወር የቆየ ነው። ስለዚህ በቀጣይነት አሁን ለሶስት ለተወሰኑ ቀናት እንደገና ዘግተን እንሰራለን ኮሚሽነሮቹ። ከዛ በኋላ የተለያዩ ስራዎቻችንን እንከፍላለን። በሶስት ወር ውስጥ የምናከናውናቸው፣ በስድስት ወር ውስጥ ማሳካት ያለብን፣ በአንድ አመት ጊዜ ውስጥ መጨረስ ያለብን እና ከዛ በመነሳት የሶስት አመቱ መጨረሻ ላይ ለሶስት አመት ነው የተቋቋም ነው እንደ አስፈላጊነቱ የሚቀጥል። ስለዚህ በሶስት አመቱ መጨረሻ የት መድረስ እንዳለብን ከአዋጁም በመነሳት የራሳችንም ተግባራት ጨምረን እነኝን ሁሉ ስራዎችን መስራት ይኖርብናል። እነኝን ሁሉ ስራዎች የምንሰራው ስራ አንዳችን አይደለም። በጣም ብዙ ባለሙያዎች በሀገር ውስጥ በዳያሎግ ወይም በውይይትና በምክክር ዙሪያ እየሰሩ ያሉ ተቋማት አሉ። ሲቪክ ሶሳይቲስ ወይም የህብረተሰብ ክፍሎች አሉ። ስለዚህ ከነሱም እንደየ አቅማችን እንደየ አስፈላጊነቱ በፈቃደኝነት መጣምና የሚመጡልን በፈቃደኝነት ማለት በቮለንተሪ የሚመጡትን እንደዛ እናመጣለን። መቅጠር የምንችላቸው እንደዛው በዛ ልናመጣ እንችላለን። ከጎን ሆነው ደግሞ ከኛ ጋር ሊሰሩ የሚችሉትን ደግሞ በሚገባ ለይተን በጋራ እንድንሰራ እናደርጋለን። ይህ ስራ በሀገር ውስጥ ባሉ ኤክስፐርቶች ብቻ ሳይሆን ውጭ ያሉም ኢትዮጵያውያን አሉ፣ በተለምዶ ዳያስፖራ የሚባሉት። ስለዚህ ብዙ ለሀገራቸው የሚቆረቆሩ ብዙ የሰላም እጦት የመረራቸው ብዙ ስደቱ፣ መፈናቀሉ፣ ጦርነቱ፣ ቅድም ጸሎቱ ላይ እንደሰማችሁት ደም መፋሰሱ እና የመጣው መዓት ሁሉ ይህ እንግዲህ ረሃቡን፣ ምኑን፣ ጎርፉን፣ ቸነፈሩን ሳንጨምር ማለት ነው፣ ኮቪድ እና ኤችአይቪን ሳንጨምር ማለት ነው። እና ብዙ ውስብስብ ችግሮቻችንን የሚረዱ የሚያማቸው በውጭም በሀገር ውስጥም ያሉ ወገኖቻችን ሁሉ እንደየአቅማቸው እንደየችሎታቸው ለማሳተፍ ዝግጁ ነን። ስለዚህ ወደ ጎን የምናደርገው የህብረተሰብ ክፍል የለም። እኛ ገና 11 ኮሚሽነሮች ነን ብለን የውሳኔ ማንዴት ወይም አቅም አልተሰጠንም። ስለዚህ ምንድነው እኛ ማመቻቸትና በትክክል ገና ምንድነው አጀንዳችሁ ብንባል አሁን አናውቀውም። በዚህ ላይ እንነጋገር የምንለው ነገር የለንም። ለምን ወደ ህብረተሰቡ ሄደን ህብረተሰቡ እኔ ተቀዳሚ አጀንዳ ይሄ ነው የሚለውን ነገር ለቅመን እናመጣለን። 901,000 አጀንዳዎች የሚመጡ ከ1,000 ውስጥ ደግሞ ለየትኛው ቅድሚያ እንስጥ? ለምሳሌ አሁን በአሁኑ ሰዓት ትልቁ ቅድሚያ የምንሰጠው ነገር ሰላም ከሆነ ሰላሙ ላይ ላያግባቡን የቻሉ ነገሮች ምንድን ናቸው? እንቅፋት የሆኑብን ነገሮች ምንድን ናቸው? ምንድን ነው? ማንነት ነው? ወሰን ነው? ራስን በራስ ማስተዳደር ነው? አናውቀውም። አሁን ዝም ብሎ አስቀድሞ መናገር እኔ ይከብደኛል። ስለዚህ አጀንዳውን ከህዝባችን እናመጣለን። ከህዝባችን ካመጣን በኋላ ይህንን እንግዲህ ወደ የውይይት መድረኩ እናመቻቻለን። ይህን በምልበት ጊዜ እንግዲህ ህዝብ እያልኩ ነው፣ ግን ደግሞ የህዝብ መሪዎች አሉ፣ የፖለቲካ ፓርቲዎች አሉ፣ ቀደም ብዬ እንደጠቀስኩት ሀሳብ አፍላቂዎች አሉ፣ የማህበረሰብ አንቂዎች አሉ። እነኚህ ሁሉ የሀገራቸው ጉዳይ ዞሮ ዞሮ ሁሉም በተለያየ መንገድ በዚህ ሄደን እዚህ ጋር እንድረስ ቢሉ ዞሮ ዞሮ የሀገራቸው ነገር ለሁሉንም አካሄዳቸው የላይ እንጂ ስለሚመለከታቸው ሁሉንም ፈቃደኛ የሆኑትን በዚህ በምክክር ሂደቱ የሚያምኑትን በሙሉ ወደ እኛ እናመጣለን ብለን ተስፋ እናደርጋለን። ምክንያቱም የዚህ የመግባባት ጥያቄ ሲነሳ የነበረው ዛሬ አይደለም፣ ከአመታት በፊት ነው። ከ5-6 አመታት በፊት ጀምሮ አስታውሳለሁ የተለያዩ ተፎካካሪና ተቃዋሚ ፓርቲዎች በየጊዜው የሚያነሷቸው ነበሩ። የመግባባት መድረክ ይፈጠር እየተባለ ነበር እና ስለዚህ እነኚህ ነገሮች ሁሉ አሁን በትክክል ቀርበው ለማንኚህ ተዋናዮች በሙሉ በትክክል ወደዚህ ወደ ኮሚሽኑ ይመጣሉ ብዬ ተስፋ አድርጋለሁ። የሁሉም የህብረተሰብ ክፍል ተወካዮች ወደ ውይይቱ ይምጡ ነው። አለበለዚያ 120 ሚሊዮን ሰውን ማዋየት አይቻልም። በጣም ከባድ ነው። እንኳን 120 ሚሊዮን ቀርቶ እዚህ አሁን እኛ ኮሚሽን ውስጥ እንኳን በተቻለ መጠን አካታች ይሁን ቢባል በብዙ መስፈርት የተለያዩ ጥያቄዎችና ምክንያቶች ይወጣሉ። በእኛም ላይ እንኳ ብዙ ጥያቄዎች ተደስተዋል። እና ዋናው ነገር ምንድነው? ስራው ላይ ሲገባ ግን የሁሉም የህብረተሰብ ክፍሎች ተወካዮች መኖር አለባቸው ነው እዛ ስራ ላይ። ስለዚህ ይህ ስራ የህዝብ ነው ብያለሁ። ህዝብ ሲባል ደግሞ ህዝብ የራሳቸውም ተወካዮች ይኖራቸዋል። ዋናው ነገር ግን ምንድነው? አጀንዳ እንዳያጥራቸው ወይም ደግሞ አጀንዳቸውን እንዳያጡት በቦታው ላይ መድረስ መቻል አለብን ነው እኛ ዋናው ነገር። ስለዚህ በቦታው ላይ ለመድረስ ህዝብን ማሳወቅ አለብን።
ምንድነው የኛ ስራ? አላማችን ምንድነው? ውይይት ስንል ምንድነው? የቅድመ ውይይት ከፍተኛ የሆነ ዝግጅት ያስፈልጋል። ህብረተሰቡ ጋር መድረስ፣ ህብረተሰቡ ጋር ደግሞ የሚደረሰው በእናንተ ነው፣ በሚዲያ ነው። የኮሚሽኑን ስራና ተግባር በተለያዩ ቋንቋዎች በተለያዩ ቦታዎች የቅርቡን ብቻ ሳይሆን ሩቅም ቦታ ዳርም ያሉ ህዝቦቻችን ማወቅ መቻል አለባቸው። ስለዚህ የቅድመ ውይይት ዝግጅቱ ሂደት እንግዲህ ወደፊት የሚገለጽ ሆኖ እነኛ ነገር በትክክል ተሰርተው በጥናት ምክንያቱም የህዝብን አካታችነት ሲባል ሳይንሳዊ አካሄድን ይፈልጋል። እኛ እንደፈለግነው ከዚህ ቦታ ይህን ብሔረሰብ የኛውን ብሔረሰብ ማለት አይደለም። በጥናት ሁሉንም በሚወክል መልኩ ሳይንሳዊ ጥናት ሲጠና የሪፕሬዘንታቲቭነስ ወይም ውክልና የሚባል ነገር አለ። የሳይንሳዊ አካሄድ ነው። ስለዚህ በዛ ሁሉ ሳይቀር ህዝቦቻችንን እንዴት ነው የምንደርሰው የሚለውን ነገር የምናየው ነው የሚሆኑ። ስለዚህ ከህዝብ የምንጠብቀው ዝግጁ ሆኖ በትክክል ነገሮችን በጥራት እንዲያውቃቸው። አሁን ለምሳሌ እሰማለሁ በየጊዜው ለአንዳንዱ ሰው የሚመስለው የምናደራድር ነው የሚመስለው፣ ለአንዳንዱ ሰው የሚመስለው ምንሸመግል ነው የሚመስለው፣ ለአንዳንዱ ሰው የሚመስለው እኛ ኃላፊነቱን ወስደን ውሳኔ የምንሰጥ ነው የሚመስለው። በጭራሽ አይደለም። እኛ መድረክ ማዘጋጀት አጀንዳ ነቅሰን ከህዝቡ ጋር አምጥተን ህዝቡ እዚህ ጋር ቁጭ ብሎ የኔ የቅድሚያ ነገር ይሄ ነው። ለምሳሌ ባንዲራ ለአንዱ የሚሰጠው መልእክት፣ ለሌላው ደግሞ አንድ መልእክት ሲሰጠው ለሌላው የተለየ መልእክት ይሰጠዋል። ስለዚህ እነኚህ ሁለቱ ሰዎች በባንዲራ የተለያዩበት ምክንያት ምንድን ነው? ከቀለሙ ነው ወይስ ቀለሙ ከያዘው ትርጓሜ ነው ወይስ ምንድን ነው የሚለውን ነገር እንዲወያዩ ይደረጋል። ወይስ መሀል ስላለው ምልክቱ ነው ወይስ እነኚህ ሶስቱ ቀለማት ናቸው የሚያጣሏቸው? ምንድን ነው እዚህ ውስጥ የነበረው ነገር ያለው ነገር ምንድን ነው? ስለዚህ እነኛ ሰዎች በተወያዩ ቁጥር ምን ይሆናል? መደማመጥ ይጀምራሉ። በተደማመጡ ቁጥር ነገሮችን ማብላላት ይጀምራሉ። ሲያብላሉት እንዴ እኛ ይህን ባንዲራን የምንፈልገው መለያችን እንዲሆን ነው፣ ስለዚህ ለመለያችን ደግሞ እነኚህ ነገሮች ያስፈልጉናል ወደሚለው ላይ ሊደርሱ ይችላሉ። ስለዚህ መጨረሻ መግባባት ማለት ይሄ ነው። መንግስት የሚያስፈልገውን ነገር ሊያቀርብልን ይገባል። ምክንያቱም መንግስት ስለሆነ ንብረት የሱ አይደለም፣ ዞሮ ዞሮ የህዝብ ነው። ስለዚህ የህዝብን መንግስት ለህዝብ ነው በእኛ በኩል እንዲያውል የምንጠይቀው። እና አንዳንድ ሰዎች ለየት ያለ ስሜት ያድርባቸዋል። ለምሳሌ የመንግስትን በጀት ይዛችሁ እንዴት አድርጋችሁ ገለልተኛ ትሆናላችሁ ብሎ የሚጠይቁኝ አሉ። የመንግስትን በጀት አይደለም የያዝ ነው፣ የህዝብን በጀት ነው። ምክንያቱም እኔም ካለችኝ አቅም እስካሁን ድረስ አዋጣለሁ። ከጡረታዬ የሚቆረጥ ነገር ሊኖር ይችላል፣ ወይም ደግሞ እድሜ ልኬም በሙሉ ከደሞዜ ላይ የምከፍለው ታክስ አለ፣ ግብር አለ። እና እነኚህ ሁሉ ነገሮች ተደማምረው ነው እና መንግስት እንደው ዝም ብሎ ብቻውን ያለ እንዲመስል መደረግ የለበትም። እኛ ላይ ተጽዕኖ በጭራሽ እስካሁንም አላሳደረም፣ ገና ጀማሪዎች ነን። ወደፊትም ያሳድራል ብዬ አላስብም። እኛ እንደውም የዚህ ስራ ውጤታማ ከሆን እኮ መንግስት ተጠቃሚ ነው፣ የፖለቲካ ፓርቲዎች ተጠቃሚዎች ናቸው፣ ሃይማኖቶች ተጠቃሚዎች ናቸው፣ እኛ ሀገር ሽማግሌዎች ተጠቃሚ ነን፣ ከሁሉ በላይ ደግሞ ወጣቱ ተጠቃሚ ነው። ለምን? እኛ የምንሰራውና ልንሰራው የሚገባው ነገር ቢኖር ለውርስ ነው፣ መልካም ነገር ትቶ ለማለፍ ነው። እቺ ሀገር ደግሞ ወጣቶች ነች ብያለሁ። ስለዚህ እነኚህ ሁሉ ነገሮች ስላሉ የምንጠብቀው በጣም ብዙ ነገር ነው፣ ከወጣቱ፣ ከተለያዩ ህብረተሰብ፣ ከመንግስት፣ ከተለያዩ ፓርቲዎች። የተለያዩ ፓርቲዎች እኮ በዚህ ሶስት ዓመት ውስጥ እኛ አላማችንን ከሞላን ይሄኛው የመንግስት ጊዜ ሲያልቅ የተረጋጋ መንግስት ላይ ነው እነሱ የሚፎካከሩት የትም ቦታ ሄደው። ምክንያቱም ሰላም ያልደፈረሰባት እና በተወሰነ ደረጃ ኢኮኖሚዋን እያሻሻለች የተረጋጋች ሀገር ነው የሚረከቡት። ያለቀለት ግድብ ነው የሚረከቡት። ብዙ ግድቦች እንደገና ተጀምሮ ነው የሚረከቡት። እና ከሁሉም በላይ ሰላም ነው እና ይህን ለዚህ ሁሉ ይረዳናል ብዬ አስባለሁ። የውይይቱን ሀሳብ እንሰበስባለን። ከሰበሰብነው በኋላ በቀጣይነት ወዴት ነው የሚወስደን? ወደ መግባባት። የምንጠብቀው መግባባት ነው። ስለዚህ መግባባት ላይ ከተደረስን የሚቀጥለው ነገር ምናልባት ምን ይሆናል? እርቅ ሊሆን ይችላል አይደል? ስለዚህ ብሔራዊ እርቅ ይመጣል ማለት ነው። ምንም እንኳ የኛ አጀንዳ ባይሆንም እኛ ውይይቱን ከተሳካልን እንደ እግዚአብሔር ፈቃድ መግባባት ያመጣናል። መግባባት ላይ መድረስ ማለት ትልቅ አቺቭመንት፣ ትልቅ ውጤት ነው ለኛ። ስለዚህ መግባባት ላይ ከተደረሰ ቀጣይነት ምንድን ነው የሚሆነው? ብሔራዊ እርቅ ነው። ስለዚህ በቀጣይነት የሚሄድ ይሆናል።
ያንንም ሞኒተር እናደርጋለን። ምናልባት በዚህ 3 ዓመት የማንጨርሰው ስራ ከሆነ ምክንያቱም አሁን እኛ እየሄድን ያለ ነው የ150 ዓመት የ200 የ300 ዓመት ታሪክ ወደኋላ ሊወስደን ይችላል። የ50 ዓመቱ ታሪክ ሊበቃን ይችላል። የሰሞኑ ሊመጣ ይችላል እና በጣም ረጅም ነው የስራ መርሃ ግብራችንን። በነገራችን ላይ ለእናንተም ከሚዲያ ጋር ቅርብ ነው ሆነን ለመስራት ነው አሁን እየተዘጋጀን ያለ ነው። በየጊዜው ለሚዲያ በቀረብን ቁጥር ለህዝብ ቀረብን ማለት ነው። ስለዚህ ትክክለኛውን መረጃ በእናንተ በኩል ለህብረተሰቡ በቀጥታም ሆነ በተዘዋዋሪ ለማድረስ ነው የምንሞክረው እና ይሄ እንግዲህ በሂደት የምናየው ነው የሚሆነው። በጣም የምናምነው ሀገራችን ብዙ በዚህ ዙሪያ በውይይት ዙሪያ ሀብት አላት ብለን እናስባለን። ብዙ ሺህ ዓመት የኖር ነው በውይይት በመኖሩ መግባባት በመኖሩ ነው። ስለዚህ ያሉንን እሴቶች በትክክል ነቅሰን አውጥንተን በጥናት የተጠኑትን አሰባስበን ያንን ስራ ላይ እናውላለን ብለን እናስባለን። ብዙ በውይይት ውጤት ያላቸው ሀገሮች መረጃዎች በአሁኑ ሰዓት በከፍተኛ ሁኔታ እየሰበሰብን ነው። ብዙዎቹ የተካሄዱት በውጭ ጣልቃ ገብነት ነው። እኛ ግን የራሳችን በጣም በቂ የሆነ እንዳላችሁት እሴት እና ትውፊት አለን ብለን እናስባለን።